አድማጮቻችን ከመግቢያው ሰግመንት እንደተረዳችሁት አሁን የሳይንስ ፕሮግራማችንን ኦፊሻሊ ጀመርን። ለዛሬው የሳይንስ ፕሮግራሜ እናንተን በመወከል ምናልባት ቤታችሁ ሆናችሁ በጭንቅላታችሁ የሚመላለሱ ጥያቄዎች ካሉ እንዲጠይቅላችሁ ያመጣሁት አማኑኤል ሀፍተ ማርያም ነው። አማኑኤል ሀፍተ ማርያም ጭንቅላት ውስጥ የሚመላለሱ ማንኛውንም ጥያቄዎች እንግዲህ ለመጠየቅ ይሞክራል። ምናልባት እነዛ ጥያቄዎች ላኪ ከሆናችሁ የእናንተም ጥያቄዎች ሊሆኑ ይችላሉና ሊመለሱላችሁ ይችላሉ። ያ ካልሆነ ደግሞ ቴክስት በማድረግ ጥያቄዎቻችሁ መጠየቅ ብትችሉ ዲስከስ እናደርግበት ራስ ላይ ጥያቄዎቻችሁን ለመመለስ እንሞክራለን። በነገራችን ላይ ስለ ጥያቄዎች ስናወራ ሁሉንም ጥያቄ እመልሳለሁ ለማለት ሳይሆን ሼር ማድረግ የምችለው አይነት ነገር ካለ ሼር ለማድረግ ሞክራለሁ ለማለት እንጂ መመለሳቸውና ማለመልሳቸው ጥያቄዎች ካሉ ወይም ስታምብል ለማድረግ አይደለም አላማው ለመማማር ነው ለማለት ነው። ስለዚህ እስከዛሬ ለረጅም ጊዜያት የተለያዩ የሳይንስ ክፍሎችን ለማየት ሞክረናል። በተደጋጋሚ የሳይንስ ፕሮግራሚንግ ከሚወዱት ሰዎች መካከል የፊዚክሱን ወይም የስፔሱን ትምህርት በጣም ረሳኸው ተውከውና ወደዛ ብትመለስና እንደገና ብንማማር የሚል ጥያቄዎች በተደጋጋሚ ስለመጡ ዛሬ ወደ ስፔስ ዳይቭ እናደርጋለን ወይም ወደ ስፔስ ቀና ብለን እናያለን ማለት ነው። ለዛሬ የመረጥኩት የመወያያ ርዕስ ባክያርዳችንን ወይም ጓሯችንን ቼክ የማድረግ ዩኒቨርሱ ከዚህ በፊት እንደተነጋገር ነው እጅግ በጣም ትልቅ የሆነ በውስጡ ወደ 400 ቢሊዮን የሚሆኑ ጋላክሲዎች አሉት። በእያንዳንዱ ጋላክሲዎች ደግሞ on average ወደ 200 ቢሊዮን የሚሆኑ ስታሮች አሉት። በአጠቃላይ in trillions የሚቆጠሩ ስታር ሲስተሞች አሉት ማለት ነው። ተወሰነ ኮንቴክስት ለመስጠት ስታር ስንል በተለምዶ ከዋክብት ምንላቸው ማለት ሆኖ በተለምዶ ከዋክብትንና ፀሐይን የተለያየ አድርገን እንወስዳለን እንጂ ከዋክብትና ፀሐይ በጣም ተመሳሳይ ነገሮች ናቸው። ከዋክብትን ከፀሐይ እንዲለዩ አድርገን እንድንቆጠር ያደረጋቸው ነገር ምንድነው? እጅግ በጣም ርቀት ዲስታንስ ላይ ስለሆነ ያሉት እዚህ ላይ ሆነን ስናያቸው ከመራቃቸው የተነሳ እጅግ በጣም ትናንሽ ሆነው ይታዩናል። ስለዚህ ከዋክብት እንላለን ቅርባችን ያለችውን ፀሐይ እንላለን። አዘርዋይስ ሁለቱም ነገሮች ከዋክብትና ፀሐይ ምንላቸው ነገሮች በጣም ተመሳሳይ ናቸው። ከዚህ በፊት ካልቸራሊ ወይም በተለምዶ ወይም በሆሊ ስክሪፕቸሮች እንደተማርነው ከዋክብትና ፀሐይ በሳይንስ የተለያየ ነገሮች አይደሉም ተመሳሳይ ነገሮች ናቸው። ልዩነታቸው ርቀት ብቻ ነው። ስለዚህ ሶላር ሲስተማችንን ቀደም ካላቸው ትሪሊየንስ ከሚሆኑ ስታሮች ስታር ሲስተሞች መካከል ወይም ከዋክብት መካከል ለኛ በቅርበታችን ያለችው ወይም በቅርብ ያለችው ፀሐይ ነች። ፀሐይን የሚዞሩ 8 ፕላኔቶች አሉ። ያንዳንዳቸው ፕላኔቶች ደግሞ የራሳቸው ፕላኔቶቹን የሚዞሩ ጨረቃዎች አሏቸው ወይም ሳተላይትስ የሚባሉ ማለት ነው ናቹራል ሳተላይትስ የሚባሉ። ስለዚህ ዛሬ ስለነዚህ ለመወያየት እንሞክራለን። በነገራችን ላይ 8 ፕላኔት ስል 9ኛውን ፕሉቶን የተረስተው ነው እንደምትሉ አልጠራጠርም። ፕሉቶ ለረጅም ጊዜያት እንደ ፕላኔት ሲቆጠር ከቆየ በኋላ የፕላኔትን ዴፊኒሽኖች ባለማሟላቱ ፕሉቶ ከፕላኔትነት ስታተስ ዲሞት ተደርጎ ወደ ድዋርፍ ፕላኔት ተቀይሯል። ፕላኔት ሙሉ ፕላኔት አይደለም ማለት ነው። ፕላኔት ምንላቸው ነገሮች ሙሉ ክራይቴሪያዎችን ሊያሟላ ስላልቻለ። በነገራችን ላይ ይሄንን ተከትሎ አዲስ የመጣ ቃል ፕሉቶድ የሚባል እንደ ቨርቭ ማለት ነው። ምክንያቱም ፕሉቶ ከፕላኔትነት ተነስቶ ፕላኔት ወዳል ሆነ ወይም ድዋርፍ ፕላኔት በጣም ድርንክ ወይም አጭር ወይም ትንሽ የሆኑ ነገሮች እንደ ማለት ነው ወደዛነት ደረጃ ስለተቀየረ አንድ ሰው ከስልጣን ወይም ከሆነ ቦታ ዲሞትድ ሲሆን ከሌ ፕሉቶድ ሆነ መባል ተጀምሯል። እንደ አዲስ እንግሊዘኛ ቃል መጠቀም ተጀምሯል ማለት ነው። ስለዚህ ይሄንን ካልን በኋላ ፕላኔት ስንል አመጣጡ ይሄ ነገር ከግሪክ ቃል
planetis kemibal ye greek qal yemata no planetis malet be greek wanderers malet no betint gize be ancient gize malet no sewoch wede lay qana bilaw siayu eminqaraqasu mizawawu wonder miyadergu negorochin yayu neber background sky lay samay lay malet no neza negoroch sabat neberu yezan gize sewoch mayet yecharwacho mercury venus mars jupiter saturn sun እና moon ማለት ነው እነዚህ አምስቱ planets ብለን ዛሬ የምንቆጥራቸው ሁለቱ ግን ፀሐይና ጨረቃ ነበሩ ነገር ግን በኋላ copernicus ከዚህ በፊት ይነገረን የነበረው ወይም ካልቸራሊ ይወሰድ የነበረው መሬትን ፀሐይ ትዞራታለች የተሰኘውን አመለካከት በጥንት ጊዜ የነበረው እና አሪስቶትል እና ፕቶልሚ የተሰኙ የጥንት ሳይንቲስቶች ይሄንን አመለካከት ይከተሉ ነበር መሬትን መሬት የዩኒቨርሱ ሴንተር ሆና ሌሎቹ ቅድም የተጠቀሰናቸው ሰባት የሰማይ አካላት መሬትን ይዞሯታል ብለው ያስሙ ነበር ነገር ግን በ16ኛው ክፍለ ዘመን ኮፐርኒከስ የተሰኘ የፖሊሽ ሳይንቲስት መጣና ኖ ዊቭ ጋት ኤቭሪቲንግ ሮንግ ስናስብ የነበረው ነገር በሙሉ ስህተት ነው እነዚህ ሁሉ ነገሮች ፀሐይን ይዞሯታል እንጂ መሬትን አይደለም የሚዞሩት ፀሐይ የሶላር ሲስተሙ ሴንተር ነች ሚለው አይዲያ መጣ ማለት ነው ከዛ ያንን ተከትሎ ከፕላኔቶቹ ማለት ነው ሰባቱ የሳምንቱ ቀናት መጡ ለምሳሌ ሙን ከሚለው መንዴ ሰን ከሚለው ሰንዴ ሳተርን ከሚለው ሳተርዴ እየተባለ እነዚህ ሰባቱ የቀናት ሁሉ ስያሜዎች መጡ ማለት ነው ይሄንን ይመስላል ሶላር ሲስተማችን ላይ አሁን ሳይንሱ በደረሰበት ማለት ነው 8 ፕላኔቶች አሉ ከ8ቱ ፕላኔቶች ውስጥ እነዚህም 8ቱ ፀሐይን እየዞሩ ማለት ነው ከ8ቱ ፕላኔቶች ውስጥ አሁን ለፀሐይ ቀረብ ብላ ያለችው ሜርኩሪ ከዛ ቪነስ ከዛ መሬት ከዛ ማርስ ከዛ ጁፒተር ከዛ ሳተርን ከዛ ዩራኒስ እና ኔፕቱን ይሆናል ከዛ ዲሞት ያደረግነው ፕሉቶ ማለት ነው ነገር ግን በ ማርስና በጁፒተር መካከል እጅግ በጣም ብዙ የሆኑ ድንጋያማ አካላት አስቴሮይድስ የሚባሉ ነገሮች አሉ። እነዚህ አስቴሮይድስ የምንላቸው ነገሮች ድሮ ለመጀመሪያ ጊዜ ሶላር ሲስተሙ ፀሐይና እንዲሁም ፕላኔቶቹ ጨረቃዎች ሲፈጠሩ ስታር መሆን ያልቻሉ ድንጋይ ግዑዛን አካላት ማለት ነው። በቂ ማስ ስለሌላቸው ሌሎቹም በዙሪያቸው ያሉትን ማሶች ስበው እንደነ መሬት እንደ ሌሎቹ ፕላኔቶች እንደነ ፀሐይ ትልቁ ጉዛና አካላት መሆን ያልቻሉ ቅሪት ድንጋይ አካላት ማለት ነው አስቴሮይድስ ብቻ ሳይሆኑ እንዲሁም ኮሜትስ ምንላቸው ጅራት ያላቸው ከበረዶ የተሰሩ ነገሮች ጅራት የሚመስል ነገር የሆነት ጅራት ወይም ቴል ኖሯቸው ሳይሆን ከፀሐይ ብሎ የሚያደርገው ዊንድ ወይም ሙቀት ከአይስ ቦዲ ስለሆነ እነዚህ ነገሮች የተሰሩት ያንን አይስ ሜልት በሚያደርግበት ጊዜ እንደ ዊንድ ከፀሐይ ከተቀመጠችበት ወይም ካለችበት ተቃራኒ ዳይሬክሽን ብሎ ያደርጋል ስለዚህ ያ ነገር ጅራት ወይም ሄር ወይም ቴል ይመስላል ስለዚህ ለዛ ነው እነዚህ ነገሮች ኮሜትስ የተባሉት በነገራችን ላይ ኮሜትስ የሚለው ቃሉ ራሱ አመጣጡ ከላቲን ቃል ኮማ ከተሰኘው የላቲን ቃል ሲሆን ኮማ ማለት ሄር እንደማለት ነው ስለዚህ ቴል ጅራት ከሚለው ጋር ይመሳሰላል ማለት ነው በነገራችን ላይ ቅድም ስለ አስቴሮይድስ ሳወራ አስቴሮይድስ ማለት ስታር ላይክ ማለት ነው ሰዎች ቤታቸው ውስጥ ያሉ ትንንሽ ቴሌስኮፖችን ይዘው ወደ ሰማይ ቀና ብለው ማየት ሲጀምሩ እነዚህን ጉዛን አካላት ነገሮች ማየት ሲጀምሩ ማለት ነው ስለዚህ ስታር የሚመስሉ ነገሮች ነገር ግን ስታር ወይም ፀሐይ የሚመስሉ ወይም ከዋክብት የሚመስሉ ለማለት ነው ስታር የሚመስሉ ነገሮች ነገር ግን በቂ ብርሃን ሊሰጡ የማይችሉ ሲሉ አስቴሮይድስ አሏቸው ስታር ላይክ ማለት ነው ስታር የሚመስሉ ማለት ነው ስለዚህ የቃሉ አመጣጥ ይሄንን ይመስላል በነገራችን ላይ ቅድም እንዳልኳችሁ በማርስና በጁፒተር መካከል እጅግ በጣም ብዙ የሆኑ እነዚህ አስቴሮይድ ወይም ድንጋያማ ነገሮች ልክ መሬት ፀሐይን እንደምትዞረው በሙሉ እነዚህ ነገሮች እነዚህ አስቴሮይዶች በጁፒተርና በማርስ መካከል ሆኖ ኮንቲኒየስሊ እነዚህም ፀሐይን ይዞራሉ አንዳንዴ የመሬትን አትሞስፌር
ጥሰው መተው አደጋ የሚያደርሱበት ጊዜ አለ። ለምሳሌ ቅርብ ጊዜ ራሽያ አካባቢ እንደደረሰው አይነት ማለት ነው። እንዲሁም 2010 ላይ እዚህ አልበርታ እንደደረሰው ማለት ነው። እንዲሁም ከ65 ሚሊዮን ዓመት በፊት ሜክሲኮ አካባቢ ዩካታን ፔኒንሱላ የተሰኘው አካባቢ ላይ ወርዶ ዳይኖሰሮችን በሙሉ ዲማይዝ ያደረገው ወይም ኤክስቲንክት እንዲሆኑ ፈጽሞ እንዲጠፉ ያደረገው ጉዝ አካል አስቴሮይድ ይባላል። በነገራችን ላይ ያ አስቴሮይድ የአንድ ስቴዲየም ሳይዝ ያለው ማለት ነው። ስለዚህ እነዚህ ነገሮች የመሬትን አትሞስፌር ጥሰው መጥተው ፕላኔታችን ላይ ሶሳይቲው ላይ ሂዩማኒቲው ላይ ጉዳት እንዳያደርሱ ወይም እንደበፊቱ ኤክስቲንክት እንድንሆን እንድንጠፋ ፈጽሞ እንድንጠፋ እንዳያደርጉን የሚቆጣጠር የሳይንስ ቲም አለ። NEOS ይባላል። Near Earth Orbiting Objects ማለት ነው። ስለዚህ ይሄ ፕሮጀክት ትልልቅ ቴሌስኮፖች አሉት። በነዛ ኮንቲኒየስሊ ሞኒተር ማድረግ ይቻላል። ነገር ግን ቅድም እንዳልኳችሁ ከራሽያ አካባቢ አልበርታ አካባቢ ወረዱት እነዚህ 15 ፊት ሳይዝ ያላቸው ወይም 3 ሜትር 2 ሜትር ሳይዝ ያላቸው በጣም ሩቅ የሆነ ቦታ ላይ ስለሆነ ያሉት እነዚህን ኮንቲኒየስሊ ሞኒተር ማድረግ በጣም ከባድ ነው። ምክንያቱም ራቅ ያለ ነገር ሳይዙ ትንሽ ሆኖ ስለሆነ የሚታየው እዚህ የመሬት አትሞስፌር ላይ ከደረሰ በኋላ ነው የምናየው። ሌት ከሆነ በኋላ አንዳንድ ጊዜም ትልልቅ የሆኑት ቦዲዎች ኢቭን ከሶላር ሲስተማችን ውጪ ስዊንግ አድርገው ሾት ተደርገው ከሌላ ሶላር ሲስተም በሚመጡበት ጊዜ ፀሐይ ፊት ለፊታችን ከሆነ ያለችው ፀሐይ ያንን ነገር እንዳናየው ሂንደር ስለምታደርግ ወይም ፕሮቴክት ስለምታደርገን ያ ነገር ቱ ሌት ከሆነ በኋላ ነው የምናየው ማለት ነው። ስለዚህ አንዳንድ ጊዜ እንዲህ አይነት አደጋዎችም አሉ ማለት ነው። ስለዚህ ይሄንን ይመስላል። በነገራችን ላይ ቅድም እንዳልኩት በዚህ ጁፒተርና ማርስ መካከል ላይ ካሉት አስቴሮይድ ከሚባሉት ቦዲዎች ውስጥ በጣም ትልቅ የፕሉቶን የሚያክል ሳይዝ ያላት ማለት ነው ሲሪየስ የምትባል አስቴሮይድ አለች። ልክ እንደ ኳስ ድቡልቡል የሆነች ግን ቅድም እንዳልኳችሁ ፕላኔት መሆን ያልቻለች ትልቅ መሆን ያልቻለች ማለት ነው። ስለዚህ ሲሪየስ ከሚባለው አስቴሮይድ ሲሪያል የሚባለው ሲሪየስ የሚባለው ቅድም እንዳልኳችሁ ይሄ አስቴሮይድ ነገር ስያሜው እንዴት ነው? The Goddess of Harvest ይባላል በግሪክኛ። ድሮ ግሪኮች የተለያዩ አማልክትን በሚያመልኩበት ጊዜ ለምሳሌ የእህል የፕሮዳክት የዝናብ የሙቀት የፀሐይ የወንዝ የተለያዩ ነገሮች የብርድ የጤና የበሽታ የተለያዩ አማልክት ነበሯቸው አንድ አምላክ ሳይሆን ማለት ነው። እና ይሄንን ምርታቸውን አሶሺየት የሚያደርጉት ከዚህ ሲሪየስ ከተባለችው አስቴሮይድ ጋር ነበር። ለዛ ነው ዘ ጋደስ ኦፍ ሃርቨስት የምትባለው። ስለዚህ ከዛ በመነሳት ሲሪያል የሚባለው የእንግሊዘኛ ቃል መጣ። አዝእርት የሚለው ማለት ነው ጥራጥሬ የሚለው ነገር። ስለዚህ ይሄንን ይመስላል። አማኑኤል እንዴት ነው? እስካሁን ጥያቄ የለም? Still impressive, so I'm just following. አንዳንድ ያቋርጠህ ጥያቄ መጠየቅ ትችላለህ። እኔ ኳንተስ ክታቋርጠኝ ነው የምጠብቀው። እኔ የሚያቋርጠኝ ሰው ከሌለ በመሀል ሙዚቃ መጋበዝ አልችልም፣ እረሳዋለሁ ሁሉን ነገር፣ ማውራት እቀጥላለሁ። እስኪ እስካሁን የተመላለሰብህ ጥያቄ የለም ከመቀጠሌ በፊት? እሺ አድማጮቻችን በ780913442 እንዲሁም በ780607299 ቴክስት በማድረግ ጥያቄ መጠየቅ ትችላላችሁ። እደግመዋለሁ 780913442 እንዲሁም በ780607299። ኦኬ 8 ደቂቃ ስለሆነ ይቀርን፣ ስለዚህ ልቀጥል። እሺ ስለዚህ ዛሬ ሰዓቱ አነሰኝ እንጂ ለማቅረብ የሞከርኩት ከዚህ ተነስቼ ሳተርን ከተሰኘችው ፕላኔት ሳተርን፣ በነገራችን ላይ ሶላር ሲስተማችን ውስጥ ቅድም 8 ፕላኔቶች ያልነው ሲስተም ውስጥ ፀሐይን የሚዞሩት ማለት ነው ወደ 160 ምናምን ወደ 162 የሚሆኑ ጨረቃዎች አሉ። ጨረቃዎቹ ምንድነው የሚያደርጉት? እነዚህን ፕላኔቶችን ነው የሚዞሩት። ፕላኔቶች ፀሐይን ሲዞሩ ጨረቃዎች ደግሞ ፕላኔቶችን ይዞራሉ ማለት ነው። ለምሳሌ ጨረቃ የኛ ናቹራል ሳተላይት ነች። ጨረቃ መሬትን ነው ኮንቲኒየስሊ የምትዞረው። ስለዚህ ለምሳሌ ሳተርን ሪንጓ ውስጥ ብቻ ቀለበታማ ፕላኔት የምንላቸው ሳተርንና ዩራነስ ናቸው። ሳተርን ሪንጓ ውስጥ ብቻ ወደ 62 የሚሆኑ ሙኖች አሏት ጨረቃዎች ማለት ነው። ከነዛ ውስጥ ትልቁ ታይታን ይባላል።
በጣም ፍሮዝን የሆነ ከታይታን ቀጥሎ ያለ ደግሞ ኢንሲለደስ የሚባል ሌላ ጨረቃ አለ። እንዲሁም ጁፒተር እጅግ በጣም ብዙ ጨረቃዎች አሉት። ከነዛ ውስጥ የሚታወቁት ትላልቆቹ አይዋ የሚባለውና እንዲሁም ዩሮፓ የተሰኘው ነው። ለምሳሌ ወደፊት ሰው ማግኘት ብንችል ወይም ሌላ ሂዩማኒቲ ወይም ነው ሌላ ህይወት ያለው ነገር ከኛ ፕላኔት ውጪ ማግኘት ብንችል አፍሪካ ብለን አፍሪካንስ ካልን፣ ኤዥያ ብለን ኤዥያንስ ካልን፣ ዩሮፓ ለሚለው ፕላኔት ምን እንላለን? ዩሮፒያንስ እንላለን ማለት ነው። ከዚህኛው ዩሮፒያንስ ጋር ኮንፊውዝ ያደርጋል አፈር ለመፍጠር ነው። ለማንኛውም ይሄን ይመስላል። እና እንዲህ አይነት የጨረቃ ሲስተሞች አሉ ለማለት ነው። ስለዚህ ለዛሬው የመረጥኩት ከሳተርን ጨረቃዎች ውስጥ ስለ ኢንሲለደስና ስለ ታይታን ማውራት ነው የፈለኩት። ታይታን እጅግ በጣም ትልቅ የሆነው ጨረቃ ማለት ነው። ይሄ እነዚህ ነገሮች ተመልከተ ከነዚህ ከፕላኔት ሲስተሞች ማለት ነው። ለምሳሌ ቪነስና ሜርኩሪ ለፀሐይ እጅግ በጣም ቅርብ በመሆናቸው they are like burning hells እጅግ በጣም የሚያቃጥል እሳት እንደ ቮልካኖ የሚንተከተክበት ነገር ማለት ነው። አንድ 16 ኢንች ፔፐሮኒ ፒሳ ላይ ሰርፈሱ ላይ ሳይሆን ለምሳሌ ቪነስ አትሞስፌር ላይ ብታስቀምጥ በ9 ሰከንድ ያራል ማለት ጥቅቅ ይላል፣ ይጠፋል፣ አመድ ይሆናል ከሙቀቱ የተነሳ። ስለዚህ እዛ አካባቢ ህይወት ሊኖር አይችልም። ደግሞ መሬትን እየራክ ወደ ማርስ፣ ሳተርን፣ ጁፒተር ምናምን እያልን ከሄድን እጅግ በጣም ፀሐይን እየራቁ ስለሚሄዱ ሙቀቱ እየቀነሰ ስለሚሄድ እጅግ በጣም ቀዝቃዛ ፍሮዝን አይስ ነው። ስለዚህ ህይወት ሊኖር አይችልም። the only planet as we know so far ህይወት ሊኖርበት የቻለው መሬት ነው። ለምንድን ነው? not too hot not too cold in between ስለሆነ ያለው ማለት በጣም ቀዝቃዛም አይደለም በጣም ሞቃትም አይደለም። just at the right location the goldilocks zone ይባላል። ውሃ በሊኩዊድነት ስቴት ብቻ ሊኖርበት የሚችልበት ማለት ነው። ቅድም እንዳልነው በጣም ከተጠጋ ይተናል፣ እንፋሎት ይሆናል፣ በጣም ከራክ ደግሞ አይስ ይሆናል። ስለዚህ ውሃ የሌለበት ቦታ ህይወት ሊኖር አይችልም። ስለዚህ በዚህ ምክንያት ነው መጀመሪያ ሌላ ፕላኔት ላይ ሌላ ጨረቃ ላይ ህይወት አለ ወይ ብለን ስንጠይቅ የመጀመሪያው ኢንቨስቲጌሽናችን መሆን ያለበት ውሃ አለ ወይ የሚለው ነው። ስለዚህ ውሃ መኖሩ ከተረጋገጠ ህይወት መኖሩን ቼክ ወደ ማድረግ እንሄዳለን ማለት ነው። ስለዚህ ታይታን ለምሳሌ ታይታንን ልተውና ሰዓት ካለኝ መለስበታለሁ። ኢንሲለደስ ላይ ልጀምር። ኢንሲለደስ በጣም ፍሮዝን የሆነ ከሆነ አይስ የተሰራ ጨረቃ ነው፣ ሳተርንን የሚዞር ማለት ነው። ይሄ ኢንሲለደስ በ1990ዎቹ መጨረሻ ላይ የተላከ ሳተላይት the Huygens Cassini mission የሚባል ማለት ነው። the European Space Agency እና NASA አንድ ላይ ሆነው የላኩት ማለት ነው። ትልቁ ካሲኒ የተባለው ሚሽን ማለት ነው። ከዛ ውስጥ ግን ትንሽ ሳተላይት European Space Agency የሰራት Huygens የምትባል ነበር። ስለዚህ ምንድነው ያደረጉት? ይሄንን ወደ ሳተርን ላኩና Huygens የተባለውን ትልቁን ስፔስ ክራፍት ወይም ሳተላይት ሳተርን ላይ እንዲያርፍ አደረጉት። ካሲኒ የተባለው ማለት ነው ትልቁን ሳተርን ላይ እንዲያርፍ አደረጉት። ሆይገን የተባለችውን ግን ኢንሲለደስ የተባለችው ጨረቃ ላይ እንዲያርፍ አደረጉት። ስለዚህ ቅድም እንዲያርፍ አደረኩት ብዬ ከሆነ ለሳተርን ትክክል አይደለም፣ እንዲዞር አደረጉት። ሳተርንን ዙሪያውን ልክ እንደ ጨረቃ እንዲዞር አደረጉት ለማለት ነው። ስለዚህ ያንንም በሚያጠኑበት ጊዜ ያገኙት ነገር ምንድነው? ኢንሲለደስ ላይ ከታች ከሳውዘርን ፖሉ ላይ ከኢንሲለደስ ማለት ነው እንግዲህ ከአይስ ነው የተሰራው ብለናል። ነገር ግን ኢጀክትድ የሚሆን የውሃ አይነት ነገር ሆኖ ልክ ስፔሱ ላይ ሲደርስ ወደ በረዶነት ይቀየራል፣ ፍሪዝ ያደርጋል። ስለዚህ ይሄንን ነገር ተመለከቱ። ስለዚህ ውሃ ከውስጥ ይወጣል ማለት ነው። ስለዚህ ቅድም ሩቅ ነው ውሃ የሚባል ነገር ሊኖር አይችልም፣ በጣም ቀዝቃዛ ነው፣ አይስ ነው መሆን ያለበት ብለን ነበር። ስለዚህ ይሄ ነገር በጣም ቀዝቃዛ ከሆነ ከየት መጣ ይሄ ሙቀት አይሱን ወደ ውሃ የሚቀይረው ካልን፣ ኢንሲለደስ ሳተርንን በምትዞርበት ጊዜ ሳተርን ትልቅ ሳይዝ ያለው ፕላኔት በመሆኑ እነዚህ ጨረቃዎች ኢሊፕቲካል ፓዝ አላቸው። ኮምፕሊት ሰርክል ያልሆነ ነገር ግን ኢሎንጌትድ የሆነ ማለት ነው። ያ ስለዚህ አንዳንድ ጊዜ ለሳተርን ቀረብ ይላሉ፣ ሌላ ጊዜ ለሳተርን ራቅ ይላሉ። ስለዚህ ይሄ ግራቪቴሽናል ፍሪክሽን ታይዳል ፍሪክሽን የምንለው ነገር ልክ አዚፍ ሽቦ ይዘን በእጃችን ማለት ነው ለመቁረጥ በምንሞክርበት ጊዜ አፕ ዳውን እያደረግን ለማጣመም በምንሞክርበት ጊዜ ይሞቃል። ሞቆ ሂት እንደሚፈጥረው ሁሉ
ፕላኔቱ ቀረብና ራቅ ሲል ያ ግራቪቴሽናል ፎርሱ ማለት ነው ውስጥ ያለውን ሴንተሩን ሂት ታይዳል ፍሪክሽን እንዲፈጠር ያደርጋል ያ ሂት እንዲፈጠር ያደርጋል ያ ሂት ውስጥ ያለውን አይስ እንዲቀልጥ ያደርጋል ማለት ነው ስለዚህ ውስጥ ያለው አይስ ከቀለጠ ወደ ላይ ፕሬሸሩ እንዲወጣ ስለሚያደርገው ወደ ላይ ከወጣ በኋላ ግን ልክ ውጭ እንደወጣ ያለው ኢንቫይሮንመንት በጣም ቀዝቃዛ ስለሆነ ምን ይሆናል መልሶ ፍሮዝን ይሆናል ስለዚህ ሰዎች ምን ብለው መጠየቅ ጀመሩ ማለት ነው ኦኬ ውሃ ማግኘት ከቻልን እዛ ሴንተር ውስጥ ምን ማለት ነው ኦኬ ላይፍ ሊኖር ይችላል ብለው ጠየቁ ስለዚህ የሚቀጥለው ሚሽን ላይፍ መኖሩን ማጥናት ነው ማለት ነው ስለዚህ ሰዎች ላይፍ ካለ ለማጥናት እየሞከሩ ነው አይ ቲንክ አንድ ደቂቃ ብቻ ነው የቀረኝ ኩክ ጥያቄ ካለ አማኑኤል አዘርዋይስ ስለ ታይታን የሚቀጥለውን ፕሮግራሚን የቀራውን ማለት ነው በሚቀጥለው ፕሮግራሚን ልመለስበት ሞክራለሁ ጥያቄ ካለ አንደይቃለን አይባል ተረኛው ይስማሉ ይስማሌ ፕሮግራም መጥራያ ጎይ አይ ነኝ እንኳን ጥያቄ የለኝም it's very good lesson ነው ግን ያልከውን ስለ ሳተርዴ ሳንዴ ምናምን ስትል ነበር ማለት ሳተርዴ ለምሳሌ ከሳተርን የተነሳ ሳተርዴ ምናምን ያ ሲያሚው ኒሚው ኖሜንክሌቸር ኒሚንጉ ያ እዛ ነው የመጣው ያ ከዛ ስለሱ እሱ ኦኬ ለምሳሌ ዘጠነኛው ፕላኔት ሲገኝም ወይም እያልን እንዴታ መሰየም አለብን ማለት አይደል ለምሳሌ አብዮት የሚባል ነገር ነበር 1966 አብዮቱ ፈነዳ ተባለ ሰዎች ልጃቸውን አብዮት ብለው ሰየሙ ምንም ግንኙነት የለውም ልክ እንደዛ ማለት ነው አዲስ አበባ